መንገዚም አንድ ነገር ለመስራት እናስብ በተስፋና ጉጉት እንሞላለን። ቅድመ ዝግጅቶችን ካደረግን በኋላ ስራችንን እንጀምራለን። በዝግጅት ልንቀንሰው እንጂ ልናጠፋው ማንችል ነገር ግን ስህተት ነው። ዋናው ሚስጥር ያለው ከስህተት ተምሮ ጉዞ መቀጠል ላይ ነው። አንዳንድ ከበድ ያሉ ስህተቶች ሲያጋጥሙን ተስፋ ያስቆርጡናል፣ ጉዞአችንም ልናቆም ያጋጠናል። ያኔ ግን ግባችንን በማስታወስ ከውደቅንበት መነሳት አለብን። በሱም አያበቃም። ከግባችን እስክንደስትረስ ብዙ ስህተቶችና ወድቀቶች ሊያጋጥሙን ይችላሉ። ስህተት በሚያጋጥመን ወቅት መደናገጥና መረበሽ አብሮን የሚመጡ ስሜቶች ናቸው። ገንዘብ ተስፋ ሳንቆርጥ በየደረጃው ከመንሰራጨት በመማርና ስራችንን እያጣራን በመስራት ከግባችን መድረስ እንችላለን።